በዚህ ቪዲዮ ላይ ስለ ማህበራዊ ነፍሳት ወይም በእንግሊዝኛ ሶሻል ኢንሴክትስ እናያለን ሶሻል ኢንሴክትስ ስንል በህብረት የሚኖሩ ኢንሴክቶች ማለት ነው ወይንም ተረዳርተው የሚኖሩ ኢንሴክቶች አብዛኛው ኢንሴክቶች ማህበራዊ አይደሉም ምናልባት እናንተ በአንድ ቦታ ብዙ ኢንሴክቶች አንድ ላይ አይታችሁ ይሆናል እናም ማህበራዊ ሊመስሏቸው ይችላሉ ግን ቁጥራቸው መብዛቱ አይደለም ማህበራዊ የሚያደርጋቸው መረዳዳታቸው ነው ማህበራዊ የሚያደርጋቸው ለምሳሌ አንድ ወጥ ቤት ውስጥ የበረሮ ወረርሽኝ ካለበት ለምሳሌ ከወጥ ቤቱ ፍሪጅ ጀርባ በጣም ብዙ በረሮ አለ እንበል የበረሮ ቁጥር መብዛት ግን እየተረዳዱ እየኖሩ ነው ማለት አይቻልም እንደውም በበዙ ቁጥር በእርስ በራሳቸው ያለው ውድድር እየባሰ ሄዳል ምክንያቱም ያለው ምግብ ትንሽ ነው ቁጥራቸው በበዛ ቁጥር ለዛች ትንሽ ምግብ ተወዳድረው ማግኘትና ማሸነፍ አለባቸው እንደውም በጣም ቁጥራቸው በጨመረው ቁጥር እርስ በራሱ ሉ ሊበላሉ ይችላሉ በረሮች ስለዚህ በረሮች ማህበራዊ ኢንሴክቶች አይደሉም ማህበራዊ የምንላቸው ኢንሴክቶች እያንዳንዱ ኢንሴክት በዛ ማህበረሰብ ውስጥ የሚኖረው የራሱ ስራ አለው እና ያ ስራ የሚሰራው ደግሞ ለመላው ማህበሩ እንዲኖርና እንዲስፋፋ የሚረዳ ነው እርስ በራስ ይተጋገዛሉ እነዚህ አይነት ኢንሴክቶች ማህበራዊ ይባላሉ እና ሶስት አይነት የማህበራዊ ኢንሴክቶች አሉ የመጀመሪያው ንቦች ናቸው ወይም በእንግሊዝኛ ቢዝ ምናልባት የንብ ቀፉ አይታቸው ይሆናል ንቦች እጅብ ብለው አብሮ ሲኖሩ አይታችሆናል ንቦች በጣም ጥሩ የማህበራዊ ኢንሴክት ምሳሌ ናቸው ሁለተኛው የማህበራዊ ኢንሴክት አይነት ደግሞ ጉንዳኖች ናቸው እዚህ ጋርና እንደምታዩት ጉንዳኖች ናቸው ጉንዳኖች በእንግሊዝኛ አንስ ይባላሉ ሶስተኛው የማህበራዊ ኢንሴክት አይነቶች ደግሞ ምስጦች ናቸው ወይንም በእንግሊዝኛ ተርማይትስ ሶሻል ኢንሴክቶች የሚኖርበት ቦታ ደግሞ ኔስት ይባላል ወይንም ጎጆ የአንዳንዱ የሶሻል ኢንሴክት አይነት ደግሞ ሌላ ስምም ሊኖር ይችላል ለምሳሌ ንቦች የሚኖሩበት ኔስት ሃይቭ ይባላል ወይም ቢ ሃይቭ ይባላል ወይም በአማርኛ ቀፎ ይባላል ጉንዳኖች ወይንም ምስጦች ደግሞ የሚኖሩበት እንደዚህ እንደ ተራራ አርገው የሚሰሩት ኔስት ደግሞ አንድ ሂል ወይንም ተርማይት ሂል ይባላል ሂል ማለት እንደ ጋራ ማለት ነው ስለዚህ እንደ ጋራ ከፍ ያለ ስለሆነ የጉንዳን ጋራ እንደማለት ነው አንድ ሂል ሲባል ወይንም ተርማይት ሄልም ይባላል በአንድ ኔስት ውስጥ ደግሞ አንድ ኮሎኒ ነው የሚገኘው ማለትም በአንድ የመኖሪያ ቦታ ውስጥ ያሉት ማህበራዊ ኢንሴክቶች አንድ ኮሎኒ ተብሎ ነው የሚጠሩት ያ ኮሎኒ ውስጥ ለዛ ማህበረሰብ ለመኖር ምግብ ለመስራት ህፃኑን ለመንከባከብ የሚያስፈልጋቸው ነገር በሙሉ ማድረግ ይችላል ማለት ነው አንድ ኮሎኒ አሁን እዚህ ፎቶ ላይ እንደምታዩት አንድ ሁለት ሶስት አራት ጉንዳን ቤት ወይንም የምስጥ ቤትም ተመሳሳይ ናቸው ይሄኛው የምስጥ ቤት ነው ለነገሩ አራት የምስጥ ቤቶች እናያለን ወይንም የምስጥ ኔስቶች አሊያም ተርማይት ሂል ወይንም ተርማይት ማውንድም ይባላል እናያለን ስለዚህ አራት ኮሎኒዎች ነው ያሉት ማለት ነው እዚህ ውስጥ ያሉት ተርማይቶች በሙሉ አንድ ኮሎኒ ነው የሚባሉት እንደ አገር አስቡት በቃ ይሄ አንድ ሀገር ነው ይሄ ሌላ ሀገር ነው ይሄ ሌላ ሀገር ነው ይሄ ሌላ ሀገር ነው እዚ ያሉት ተርማይቶች እዚህ አይመጡም እዚህ ያሉት እዛ አይሄዱም እዚህ ውስጥ ያሉት ተርማይቶ ለራሱ ለዚህ ቦታ ለሚያስፈልገውን ስራ የሚሰራ ነው እያንዳንዱ ስለዚህ ራሱን የቻሉ ናቸው ማለት እያንዳንዱ ኮሎኒ ራሱን ይችላል ከሌላ ጋር አይነካከም እንዲሁም አንዱ ለአንዱ ጠላት ሁሉ ሊሆን ይችላል ሁሉም ሶሻል ኢንሴክት የሚያመሳስላቸው ሰባት ባህሪዎች አሉ እስቲ እንመልከታቸው የመጀመሪያው የሶሻል ኢንሴክት ካራክተሪስቲክ ወይንም ባህሪ ሁሉም ሶሻል ኢንሴክት ብዙ ቁጥር አላቸው ወይንም ብዙ ኢንሴክትን ያካትታል ወይንም በጣም ብዙ አባል አላቸውም ማለት እንችላለን በእንግሊዝኛ ላርጅ ፖፒሌሽን ወይንም ላርጅ ኮሎኒም ማለት ይቻላል እንደምታዩት እዚህ ጋር ጉንዳኑም ምስጡም ንቡም በትላልቅ ቁጥር ሆኖ ነው አብረው የሚኖሩት ሁለተኛው ባህሪ ደግሞ የነዚህ ሶሻል ኢንሴክቶች ኔስት ወይንም ጎጆ በጣም ውስብስብ መሆኑ ነው ወይም በእንግሊዝኛ ኢላቦሬት ኔስት አሏቸው እዚ ጋር የምታዩት የአንድ የአንድ ሂል ወይም የተርማይት ወይም የምስጥ ሂል ሊሆንም ይችላል በቀኝ በኩል የምታዩት ምስል ደግሞ የዚህ የምስጥ ሂሉ የውስጣዊ መዋቅሩን ነው የሚያሳየን ያው እንደምታዩት የሰውን ቁመት ሊያሳይ ነው እዚጋ ጋር ሰው የቆመው እንዴት ረዥም እንደሆነ ማየት ትችላላችሁ ወደ ውስጥ ማለት ነው ከዛ ደግሞ በውስጡ ያሉት የተለያዩ ክፍሎች ማየት ትችላላችሁ እና በጣም የተወሳሰበም እንደሆነ ማየት ትችላላችሁ የንብም ቀፎ እንደዚሁ ውስብስብ ነው እና ሶሻል ኢንሴክቶች የተወሳሰበ ቤት ነው የሚሰሩትም ማለት ይቻላል ሶሻል ኢንሴክት ውስጥ የሚታየው ሶስተኛው ባህሪ ደግሞ የህፃን እንክብካቤ ነው ወይንም ፓረንታል ር ፓረንታል ር ምንለው ያው እንደ ወላጅ መንከባከብ ነው በነዚህ ሶሻል ኢንሴክት ውስጥ አሁን እዚህ ጋር እንደምታዩት ጉንዳን አለ እዚህ እና እነዚህ ላርቬዎች ናቸው ከእንቁላል የወጡት ላርቬዎች ጉንዳኑ እየተንከባከበ ነው ያበላቸዋል እና በሶሻል ኢንሴክቶቹ ህጻናቶቹን ይንከባከባሉ አራተኛው ባህሪ ደግሞ ሶሻል ኢንሴክቶች እራሳቸውን ለመጠበቅ መከላከያ የሆነ የሰውነት አካል አላቸው ወይም በእንግሊዝኛ ፕሮቴክቲቭ ዲቫይስስ አሏቸው ለምሳሌ ንብ ነድፏችሁ ያውቃል እንደምታዩት ንቦች እዚህ ታች የሚነድፉበት የሰውነት አካል አላቸው መርዝም ሊኖረው ይችላል እና በጣም ነው የሚያመሙ ንብ ነድፏችሁ ካወቀ ታቁታላችሁ በጣም ያማል ያቃጥላል ጉንዳኖችስ ነክሷችኋል የጉንዳን አፍ እንደምታዩት የሚነክስ አፍ አለው በጣም ነው የሚያስፈራው እና በጣም ያማል ጉንዳን ሲነግስ እነዚህ የሰውነት አካሎቻቸው ራሳቸውን ለመጠበቅ እና ሙሉ ማህበሩንም ለመጠበቅ ይጠቀሙታል አምስተኛው ባህሪ ደግሞ እነዚህ ሶሻል ኢንሴክቶች የመውረር ባህሪ አላቸው ወይንም ሌላው ጥሩ ቃል መንጋ የመስራት ባህሪ አላቸው በእንግሊዝኛ ስዋርም ማድረግ ይችላሉ ስዋርም ማለት መውረር ማለት ነው ንብ አይታችኋል ወይም ቤት ውስጥ ማር ካለ ወይ ስኳር ነገር ካለ ኩፓ አንድ አይደለም የሚመጡት ውርር የሚያደርጉት ጉንዳኖችስ ሲወጡ ከቤታቸው እኮ በተለይ ዝናብ ከዘነበ በኋላ አይታችሁ ከሆነ ውርር የማድረግ ባህር ያላቸው እና ያ የሶሻል ኢንሴክቶች ባህሪ ነው መውረር ወይንም ስዋርሚንግ ስድስተኛው ባህሪ ደግሞ መግባባት ነው ወይንም ኮሚኒኬሽን ሶሻል ኢንሴክቶች በማህበር ነው የሚኖሩት ይረዳዳሉ እያንዳንዱ ኢንሴክት ስራ አለው ብለናል አይደለም ስለዚህ ለመግባባት መረዳዳት አለባቸው ልብ ብላችሁ ከሆነ በግቢያች ውስጥ አንድ ማር ካለ እና አንድ ንብ መታ ያንን ማር ካየች በኋላ ትሄድና ተወሰነ ጊዜ በኋላ ንብ ወረርሽኝ ይኖራል አይደለም እንዴ ይሄም ሊሆን የቻለው ያቺ የመጀመሪያዋ ንብ ተመልሳ ሄዳ ለጓደኞቿ ተናግራ ይዛቸው መታ ነው እና እነዚህ ንቦች የሚረዳዱት እንደኛ እንደ ሰዎች ድምፅ አውጥቶ በመነጋገር ሳይሆን በተለያዩ እንቅስቃሴዎችና ባህሪዎችን በማሳየት ነው ጉንዳኖችም መግባባት ይችላሉ ለዛም ነው አንድ ጉንዳን የወደቀ ምግብ ካየ በኋላ ከተወሰነ ጊዜ በኋላ በጣም ብዙ ጉንዳኖች እዛ ምግብ ጋር የሚገኙት የመጨረሻው የሶሻል ኢንሴክቶች ካራክተሪስቲክ ወይም ባህሪ ደግሞ የስራ ክፍፍል ወይንም ዲቪዥን ኦፍ ወርክ ነው ቅድምም እንደተናገርኩት እነዚህ ሶሻል ኢንሴክቶች በአንድ ኮሎኒ በሚኖሩ ጊዜ እያንዳንዱ ኢንሴክት የራሱ የሆነ ስራ እየሰራ ለመላው የኢንሴክቱ ቁጥር ወይም ለፖፕሌሽኑ የሚረዳ ነው እዚ ጋ እንደምታዩት እንቁላል የምትጥል ንግስት ኢንሴክት ወይም ንብ አለች ከዛ በኋላ ያንን ላርቬ የምታበላ ደግሞ ሰራተኛ ንብ አለች ከዛ ያ ወደ አዋቂ ወይም ወደ አዳልት እንዲቀየር የምትረዳ ሌላ ንብ አለች ከዛ አዋቂው ንብ ይወጣል ምታጸዳ ንብ ትመጣለች በሽተኛ ንብ ካለ ምታክም ንብ ትመጣለች ቤቱ ወይንም ቀፎ ጉዳት ከደረሰበት ያንን የምታስተካክል ንብ ትመጣለች ጠላት እንዳይገባ የምትከላከል ንባለች ከዛ ደግሞ እኛ ደጅ ላይ የምናያቸው በየአበባው የአበባ ማር ወይንም ኔክታር የሚመጡ የምናያቸው ንቦች ደግሞ ወይንም ምግብ ፈላጊ የሆኑት ንቦች ደግሞ አሉ እና እንደዚህ የስራ ክፍፍል አለ በአንድ ኮሎኒ ውስጥ በጉንዳንም በምስጥም ውስጥ ይኸው የተለያዩ የስራ ክፍፍሎች ይኖራሉ እነዚህ ትናንሽ የሆኑ ኢንሴክቶች በማህበር ተደራጅተው እየተረዳዱ ለእኛ ለሰዎች ለመረዳት የሚከብድና የተወሳሰበ ስራ መስራት የሚችሉ መሆናቸው አይደንቅም በተጨማሪ ደግሞ የሚጣፍጥ ማር መስራት መቻላቸው ደስ አይለም